ክብሬ ነው ክብርህን መናገሬ ጽድቄ ነው ፍቅርህን መመስከሬ ጌታዬ አምላኬ ልሃለው ስጠራ ሳመልክ ኖራለው ጌታዬ አምላኬ ልሃለው። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች እንዴት ከረማችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሱባኤው እንዴት እየሄደ ነው? ያው ሁለተኛው ሱባኤ ወደ መገባደዱ እየሄደ ነው። እያለቀብን ስለሆነ ያው እየከፋን አብዛኞቻችን፣ ምክንያቱም የእመቤታችን የቅድስት ድንግል ማርያም በረከቷን የምናገኝበት ልዩ ሱባኤያችን በጉጉትና በናፍቆት የምንጠብቀው ስለሆነ ያው ሁላችንም ወደ ማለቁ ሲሄድ ያው ቅር እንደሚለን አውቃለሁ። አጭርም ስለሆነች መሰለኝ ብዙዎቻችን እናፍቃታለን። ሰብስክራይብ በማድረግ ሀሳብ አስተያየቶቻችሁን በመስጠት እንዲሁም በርታ አይዞህ በማለት ላበረታታችሁኝ ሁሉ በጣም በጣም ከልብ የመነጨ ምስጋና ለማቅረብ እፈልጋለሁ። እግዚአብሔር ይስጥልኝ። እንኳን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለገለጸበት ለደብረ ታቦር በዓል በሰላም አደረሳችሁ። እንግዲህ ከደብረ ታቦር በረከቱን ለማግኘት ብቻ ባጭሩ ማለት ነው፣ በረከት ለማግኘት ብቻ እንዲሁ በዓሉን ዘክረዋለን። ወደ ውስጡ ገብተን ሙሉን ትምህርቱን ወይም ደግሞ ሀሳቡን እናንሳው ካልን በጣም ያው እንኳን በእኔ በኃጢአተኛው በደካማው ቀርቶ በሊቃውንት እንኳን ሊገለጽ የማይችል ብዙ ምስጢር ያለው ትምህርት ነው እና በጣም ከባድ ነው። ነገር ግን እንደ እግዚአብሔር ቸርነት በዓሉን ከበዓሉ በረከት ለማግኘት ያህል ጥቂት ነገር ስለ ነገው በዓል እንነጋገራለን ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሚታሰብባቸው በዓላት ወይም ደግሞ ዘጠኙ አበይት በዓላት ከሚባሉት መካከል ደብረ ታቦር አንዱ በዓል ነው ማለት ነው። ነገ የምናከብረው ደብረ ታቦር እንግዲህ ሁላችንም እንደምናውቀው በጣም የምንጓጓለት ብዙ ትውፊት ያለው እያንዳንዱ ሚስጥር ያለው በዓል ነው። ሚስጥሩን አንድ በአንድ እናንሳው ካልን ያው ቅድም እንዳልኳችሁ አንድ እኔ ያው መምህር ስላልሆንኩኝ እያንዳንዱን ነገር በጥልቀት መመርመር ይከብደኛል። ነገር ግን እንዲሁ በጥቂቱ የተወሰነ ነገር እንማማራለን ማለት ነው። ያው እንዲሁ መነሻ ይሆናችሁ ዘንድ ነው። ሌላውን ደግሞ ከሊቃውንት በመጠየቅ መጽሐፍትን በማንበብ የበለጠውን እውቀት ማዳበር ስለምንችል ማለት ነው። ደብረ ታቦር እንግዲህ ደብር ማለት ተራራ ማለት ሲሆን ደብረ ታቦር ማለት ያው የተራራ ስም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋለ ስብከቱ ወይም ደግሞ በዚህ ምድር በተመላለሰበት ወቅት ብዙውን ጊዜ ትምህርቶቹ ወይም ስብከቶቹ በተራራ ላይ ነበሩ። ይህም ያው ትርጉም ወይም ደግሞ ሚስጥር አለው፣ ወደዛ አልገባበትም። በመጽሐፍ ቅዱስም በማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ምዕራፍ 5 ሙሉ ማለት ነው የተራራው ስብከት በመባል ይታወቃል ወይም ደግሞ ይጠራል ማለት ነው። እዛ ላይ ያለውን ነገር እንድታነቡት ወይም ደግሞ እንድናነበው እጋብዛለሁ። እንግዲህ ወደ በዓሉ ስመለስ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በነገ ዕለት በሚከበረው በደብረ ታቦር ተራራ ማለት ነው ከ12ቱ ሐዋርያት መካከል ሶስቱን ጴጥሮስ ዮሐንስና ያዕቆብን አስከትሎ ወደ ታቦር ተራራ ወጣ። በዛም ወጥቶ እያለ በተራራ ላይ ሆኖ ፊቱ እንደ ፀሐይ አበራ፣ ልብሱም እንደ በረዶ ነጭ ሆነ። ለዚህም ነው አሁን በነገ ዕለት ያው ቅዳሴ የምናስቀድስ እናየዋለን ማለት ነው። ሁሉም ካህናቱ፣ ዲያቆናቱ፣ ቀዳሴያን ወይ ደግሞ የቅዳሴ ልኡካን የሚባሉት ማለት ነው ብንመለከታቸው ነጭ ለብሰው ነው የሚቀድሱት ማለት ነው። እና በጣም ነው በቃ ሙሉ ቤተ መቅደሱም መጋረጃው ነጭ፣ ጥላ ወይ ደግሞ ድባቡ ነጭ ይሆናል። ጧፍ ይበራል ነጭ በነጭ ሆኖ ነገ ሲቀደስ እና በጣም ነው ደስ የሚለው። ይመስጣል በቃ ሰማዩን ወይ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበትን ያንን ትውፊት ለማሰብ
ያው ቤተ ክርስቲያን የሰማይ ምሳሌ የሰማያዊት መቅደስ ምሳሌ ናትና ያን ለማሰብ ሲባል በነገ ዕለት ቅዳሴ ሲቀደስ ነጭ በነጭ ሆኖ በጣም ነው ደስ የሚለው እና ያው እንግዲህ በነገ ዕለት የሚመቸን ማለት ስራ የሌለብን ውስጥ ገብተን ቤተ መቅደስ ገብተን ማየት፣ ማስቀደስ፣ በረከት መካፈል ስለምንችል በዛ ላይ ማረጋገጥ ትችላላችሁ ማለት ነው። እንዲሁም ደግሞ ሲቀድሱ መነኮሳት ወይም ደግሞ በምንኩስና ማዕረግ ላይ ያሉት ወርደው ጌታችን መድኃኒታችን ኢየሱስ ክርስቶስ የገለጠውን ትህትና ለማሳየት ሲሉ ወርደው የዲያቆናትን ተግባር ሲያከናውኑ እንመለከታለን ማለት ነው። ገባሬ ዲያቆኑ የሚለውን ቅዳሴውን ወይ ደግሞ ሙሉ ስርዓቱን የሚፈጽሙት መነኮሳት ናቸው ማለት ነው። ይህ ግን ያው ግዴታ አይደለም፣ እንደ ያው ባለው አገልጋይ ይወሰናል ማለት ነው። አገልጋዮች ካሉ መነኮሳት ካሉ በተለይ በከተማ ወይ ደግሞ ትልልቅ አድባራት ላይ ይህ ነገር ሲፈጸም እንመለከታለን ማለት ነው። ወደ ሙሴና ኤልያስን መምረጡ ጌታችን የሕያዋንና የሙታን አምላክ መሆኑን ለማጠየቅ ነው። ሙሴ ምንም እንኳን በስጋ ቢለይም ሕያው ነው፣ በጌታ ሕያው ነውና አንድም ሙሴ ጌታችን 570 ጊዜ ቃል በቃል ተነጋግሮት ነበር። አንድ ቀን ግን ፊቱን አይቶ ስለባያቅ ፊትህን አሳየኝ ብሎት ስለነበር ጌታችን መድኃኒታችን ኢየሱስ ክርስቶስ የለመኑትን የማይረሳ አምላክ ነውና ያው ፊቴን ማየት አችልም፣ ነገር ግን ጀርባዬን ታየዋለህ ብሎ ነበርና ያን ቃል ኪዳን ሊፈጽምለት ስለፈለገ ሙሴን ከመቃብር ኤልያስን ደግሞ ከብሔረ ሕያዋን አምጥቶ ሁለቱን በቀኝና በግራ አድርጎ ታይቶ ተገልጾላቸዋል ማለት ነው። አንድም ጌታ እውር ቢያበራ ሙት ቢያስነሳ ሙሴ ነው ኤልያስ ነው ብለውት ነበርና የእኛን ጌታ ማን ሙሴ ይበል የሙሴ ኤልያስ አምላክ ወይም ደግሞ ጌታ ይበሉህ እንጂ ብለው እንዲመልሱ ወይም ደግሞ እንዲመሰክሩ አምጥቷቸዋል። ፍጻሜው ግን ደብረ ታቦር የመንግስተ ሰማያት ምሳሌ ናት። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ወይ ደግሞ ግርማ መንግስቱን በገለጸላቸው ጊዜ ከፊቱ መቆም ተስኗቸው ሙሴ አረ መቃብሬ ይሻለኛል፣ ኤልያስም እንዲሁ ወደ ሰረገላው ተመልሰዋል ማለት ነው። መቋቋም ስለማይችሉ ፊቱን ማየት ስለማይችሉ ማለት ነው። ጴጥሮስም በጣም ደስ ብሎ ስለነበር ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ሶስት ዳሶችን እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ብሎ ተናገረ። እንግዲህ ከዚህ ምንማረው ነገር ይኖራል። ያው እዚህ ላይ የሆነ ነገር ማለት ስለምፈልግ ማለት ነው። አብዛኞቻችን ከእኔ ጀምሮ ማለት ነው መጀመሪያ የሆነ ነገር ስናገኝ ለማን ነው የምንለው? ለራሴ፣ ቅድሚያ ለራሴ። ምንድን ነው አባባል ራሱ አለ አይደል? ቅድሚያ ከራስ በላይ የሚባል ነገር አለ። ቅዱስ አባታችን ቅዱስ ጴጥሮስ ግን ራሱን አላስቀደመም። ቅድሚያ ለማን ነው ያለው? ቅድሚያ ያው ለጌታው፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ፣ ሶስት ዳሶችን ሰርተን በዚህ እንኖር ብሎ ጠይቆታል ማለት ነው። ይህን በተናገረ ጊዜ ግን ደመና መጥቶ ጋረዳቸው። ወዲያውም የምወደው ልጄ ይህ ነው እና እርሱን ስሙት የሚል ቃል ከሰማይ መጣ ይለናል። ለምን ዘጠኙን ከተራራው ስር ትቶ ሶስቱን ብቻ ይዟቸው ወጣ የሚል ጥያቄ ሊነሳ ይችላል። 12 ሐዋርያት ነበሩ አይደል? መጀመሪያ ከ12ቱ ሶስቱን ብቻ የምስጢር ሐዋርያት የሚባሉትን። ያው የምስጢር ሐዋርያት መባላቸው ምስጢሩን በቅርበት ሆነው ስለተመለከቱ ነው። ነገር ግን ዘጠኙን ከተራራው ግርጌ ወይ ደግሞ ከተራራው ስር ትቷቸው ሄዷል። ለምን ይህ ሆነ? ለምን ሁሉንም ይዟቸው አልወጣም የሚል ጥያቄ ሊነሳ ይችላል። ምክንያቱ ምንድን ነው? አባቶች ሲያስተምሩ ከአስራ ሁለቱ መካከል በኋላ አሳልፎ የሚሰጠው
ይሁዳ ነበርና ይሁዳ ሚስጥር ለማየት ብቁ አይደለም ወይ ደግሞ ሚስጥሩን ማየት ስለማይችል እርሱን ለይቶት ከተራራው ግርጌ ስር ትቶት ቢሄድ ኖሮ በኋላ ምክንያት ያቀርብ ነበር። ምን ብሎ ጌታዬን መድኃኒቴን ኢየሱስ ክርስቶስን አሳልፌ የሰጠሁት እኔን ስላገለለኝ ስለለየኝ ነው ብሎ ምክንያት ማቅረቡ ስለማይቀር እሱም ደግሞ ጌታችን አስቀድሞ ስለሚያውቅ እሱን ምክንያት ለማሳጣት ነው ከአስራ ሁለቱ ዘጠኙን ትቶ ሶስቱን ብቻ ይዞ የወጣው ማለት ነው። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድ ይሰቅሉኛል፣ እሞታለሁ፣ በሶስተኛውም ቀን ከሙታን ተለይቼ እነሳለሁ ብሎ በተናገረ ጊዜ ቅዱስ ጴጥሮስ ጌታ ሆይ ይህ አይሁንብህ ሁንብህ ብሎት ነበርና እርሱን ስሙት የሚለው እንዲሰማ አምጥቷቸዋል። በመጨረሻም ለምን ታቦር ተራራ ተመረጠች? ብዙ ተራራ አለ አይደል? ለምን ታቦር ተራራ ተመረጠች? ከዛ ሁሉ ተራራ ታቦር ተራራን የመረጠበት ምክንያት በመዝሙር 87 ቁጥር 12 ላይ ታቦር ወአርሞንየም በስመ ዘያክሬት ፌስሁ፣ ታቦርና አርሞንየም በስም ደስ ይላቸዋል የሚል ትንቢት ስለነበረ ጌታችን ትንቢቱን ለመፈጸም ብርሃነ መለኮቱን በታቦር ተራራ ላይ አድርጎታል ማለት ነው። እንግዲህ ስለ ደብረ ታቦር ብዙ ትምህርቱ በጣም ሰፊ ነው። እንኳን በዚህች አጭር ደቂቃ ቀርቶ ቀኑን ሙሉ እንኳን ብናወራው ሚስጥሩን ብናራቅቀው አቅም የለንም እንጂ አያልቅም። ከበረከቱ ለመሳተፍ ይችን ጥቂት ነገር አልኳችሁ። እናንተ ደግሞ መምህራንን ሊቃውንትን በመጠየቅ መጽሐፍትን በማንበብ ተጨማሪ ስንቅ ማግኘት ትችላላችሁ። እንግዲህ ከብዙ በጥቂቱ የነገው በዓል ይህንን ይመስላል ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ብርሃነ መለኮቱን እንደገለጸላቸው ለእኛ ብርሃነ መለኮቱን ይግለጽልን፣ የልቦናችንን ብርሃን ያብራልን፣ ሀገራችንን ሰላም ያርግልን፣ ሱባኤውን በሰላም አስፈጽሞ ለምናፍቃት ለእመቤታችን ለቅድስት ድንግል ማርያም በዓለ ዕርገት በሰላም አድርሶን በዓሉን በሰላም በደስታ ለማክበር እግዚአብሔር አምላካችን መልካም ፈቃዱ ይሆንልን። የዛሬው ቪዲዮ ይህንን ይመስላል። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ሀሳብ ካላችሁ ደግሞ ምክርም ካላችሁ ኮመንት ላይ በመጻፍ አስተያየት መስጫ ሳጥኑ ላይ በመጻፍ እንዲሁም ለሌሎች ለወዳጅ ዘመዶቻችሁ ሼር በማድረግ በማጋራት እንድታግዙኝ በእግዚአብሔር ስም በትህትና ጠይቃለሁ። እንደ እግዚአብሔር መልካም ፈቃድ በቅርቡ ደግሞ በሌላ ቪዲዮ እንገናኛለን ማለት ነው። ቅድም እንደነገርኳችሁ ይህ እንግዲህ የመጀመሪያው የሙከራ ስርጭት ነው። ከዚህ በኋላ ደግሞ በተለያዩ መንፈሳዊ ዝግጅቶች የምንገናኝ ይሆናል። እግዚአብሔር መልካም ፈቃድ ይሆንልን። ሁላችሁንም እጅግ በጣም አመሰግናለሁ ስለነበረን ጊዜ ሁሉ። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የእመቤታችን አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የመስቀሉ ኃይል ከሁላችንም ጋር ይሁን። ይቆየን።